ሼህ መሐመድ ኢስላህ ሲሆን ማየት የተሳነው መሆኑ ቁርአንን ከመሐፈዝ በአስሩም አይነት የቁርአን መንገዶች ያቀራር ዘዴዎች ከመቅራት እንዲሁም ማየት የተሳናቸው ሙእሚኖች ማንበብ ምቹ እንዲሆን ሳሂህ ቡኻሪ ሐዲሶችን መጻፍ በብሬል ከመዘጋጀት አላገደውም። አንዱ 30 ጁዝ የብሬል ቁርአን 18.5 ኪሎ አካባቢ የሚመዝንና በጣም ከባድ ነበር። እዚህ ምክንያት የሐዲስና ሌሎች መጻሕፍት ወደ ብሬል ለመገልበጥ ረዘም ያለ ጊዜ ወስዶብናል። Had a long time to complete, you know, the entire book of hadith and other subjects. ከዚህ ቀደም በብሬል የመጻሕፍ ሂደት በቀጥታ ወረቀቱን በመብሳት የሚካሄደው እጅግ አድካሚ የነበረ ሲሆን ዛሬ ግን መሐሙድ ብሬል ዲስፕሌ የሚጠቀም ሲሆን ወነሆል ቁርአን አላህ Subhanahu Wa Ta'ala says فإنها لا تعمل أبصار ولكن تعمل القلوب التي في الصدور. በዱንያ ዓለም የአይን ብርሃን ተሰጥቷቸው በአግባቡ ሳይጠቀሙበት የቀሩ ሰዎች በቀጣዩ ዓለም ሲቀሰቀሱ አይነ ስውር ሆነው እንደሚቀሰቀሱ ይታወቃል። ይህንን የብሬል ዲስፕሌ በመጠቀም መሐሙድ መጻፍ ብቻ ሳይሆን በውስጡ መግባት የሚችሉትን በብሬል የተጻፉ መጻሕፍት ለማንበብ የሚጠቀምበትም ነው። وعن ابي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال ما يصيب المسلم من نصب ولا وصب ولا هم ولا حزن فبأي آلاء ربكما تكذبان. አላህ Subhanahu Wa Ta'ala ለሰው ልጆች ከሰጠን በርካታ ኒዕማዎች መካከል አንዱ የማየት ጸጋ ወይም ለማየት መቻላችን እንደሆነ የሚያስማማን ይመስለኛል። ምንም እንኳን ከነዚህ አላህ Subhanahu Wa Ta'ala ከሰጠን በርካታ ኒዕማዎች አንዱን ከሌላው ማበላለጥ ወይም አንደኛው ከሌላው የተሻለ እንዲሆን ለማወዳደር መሞከር የሞኝ ስራ እንደሆነ ግልጽ ነው። ስለዚህም እንተውና ወደ ጉዳያችን እንግባ። ውድ ሃሩን ሚዲያ ቤተሰቦች እስኪ ለአፍታ ሁላችንም የሚቀጥሉትን 3 ጥያቄዎች ለአፍታ እናስባቸው። ከአላህ Subhanahu Wa Ta'ala ቃል ከሆነው ቅዱስ ቁርአን እና ከነብያችን ሰለላሁ ዐለይሂ ወሰለም ሐዲሶች ጋር ያለን ግንኙነት ምን ያህል ነው? ልጆቻችንስ ከቁርአን ጋር ያላቸው ግንኙነት አይበለውና የአይን ብርሃናቸውን በህመምና ወይም በአደጋ ከግዚያት በኋላ በለጋ አድሚያቸው ያጡ ልጆች ቢኖሩን ከአላህ Subhanahu Wa Ta'ala ቃል ቅዱስ ቁርአን ጋር ጠንካራ ግንኙነት እንዲኖራቸው ለማድረግ ምን አይነት ሚናና አስተዋጽኦ ሊኖረን ይገባል? Pause for a moment. Imagine not being able to read this book, the Quran. Not because you don't know how to read, but because you can't see. Your connection to the book of Allah gone. What would you do? እነዚህን ጥያቄዎች ለማንሳት ምክንያት የሆነን በመቀጠል የህይወት ታሪኩን የምናስቃኛችሁ ወጣት ታሪክ ከግዚያት በኋላ በህመም አይነ ስውር የመሆንን የህይወትን ፈተና ተቋቁሞ ከመኖርም ባሻገር ገና በወጣትነት እድሜው በከፍተኛ ስኬት የተሞላ ህይወት መኖር መቻሉ ነው። ይህ ወጣት ሼህ መሐመድ ኢስላህ ሲሆን ማየት የተሳነው መሆኑ ቁርአንን ከመሐፈዝ በአስሩም አይነት የቁርአን መንገዶች ያቀራር ዘዴዎች ከመቅራት እንዲሁም ማየት የተሳናቸው ሙእሚኖች ማንበብ ምቹ እንዲሆን ሳሂህ ቡኻሪ ሐዲሶችን መጻፍ በብሬል ከመዘጋጀት አላገደውም። ፈቢአይ አላኢ ረብኩማ ቱከዚባን። የዚህን ወጣት አስደናቂና በስኬት የተሞላ የህይወት ታሪክ በጥቂቱ እናስቃኛችኋለን። አብራችሁን ቆዩ። የተወለድኩት በሰሜን ታይላንድ ሲሆን ስወለድ ጀምሮ የአይን ህመም የነበረብኝ ቢሆንም አንድ አይኔ ግን በደንብ ማየት ይችል ነበር። ነገር ግን ከሰባት ዓመቴ በኋላ ግላኮማ ህመም በመታመም ምክንያት ሁለቱም አይኖቼ ማየት ተሳናቸው። እውነት ለመናገር ያኔ ማየት ተስኖኝ ቤት ለመቀመጥ የተገደድኩበት ጊዜ ነበር የእስልምና ሃይማኖት የእውቀት ጉዞ የጀመረው። አልሐምዱሊላህ and that's where my journey to Islamic knowledge you know really began. አልሐምዱሊላህ
የሙሐመድ ቤተሰቦች ልጃቸው ማየት የተሳነው መሆኑ የሚሻውን ከማድረግና ከማግኘት የሚያግደው እንዳልሆነ በማሳመን ስነ ልቦናውን የመገንባት ሥራ የጀመሩት ገና በለጋነት ዕድሜው ነበር። ይህም መሐመድ ከፊቱ የሚጠብቀውን ማየት የተሳናቸውን ሰዎች የሕይወት ፈተናን በለጋ ዕድሜው እንዲጋፈጥ ማነሳሳቱ ይታመናል። ልጃቸው ማየት የተሳነኝ የመሆኑን እውነታ ከተረዱበት ቅጽበት ጀምሮ ወላጆቼ ላደረጉልኝ እንክብካቤና ድጋፍ ምስጋናዬ ለአላህ ሱብሓነሁ ወተዓላ ነው። ወላጆቼ አንድም ቀን ማየት የተሳነኝ ብሆንም እንኳን የጎደለኝ ነገር እንዳለ እንዲሰማኝ አድርገውኝ አያውቁም ነበር። ይልቁንም ምንም ማድረግ እንደማይሳነኝ ይነግሩኝና ያበረታቱኝም ነበር። በዚህን ጊዜ ነበር ቁርአንን ለመሐፈዝ ጥረት ማድረግ የጀመርኩት። ያው በመጀመሪያ የተለያዩ የቴፕ ካሴቶች በማዳመጥ የሂፍዝ ሂደቱን ጀመርኩ ማለት ነው። በጊዜ ሂደት ይህንን ቁርአንን በማዳመጥ የማሳልፈው ጊዜ እየወደድኩትና ከፍተኛ ፍቅር እያደረብኝ ሄደ ማለት ነው። በስምንት ዓመት ዕድሜ አብዛኛውን የቁርአን ክፍል በልቤ ማስታወስ ከቻልኩበት ደረጃ ደርሼም ነበር። ነገር ግን በወቅቱ እኔ በምኖርበት የታይላንድ ክፍል አንድም የቁርአን ሐፊዝ አልነበረም። ስለዚህም የሐፈዝኩበትን የቁርአን ክፍል ያዳምጠኝ የነበረው መድረሳ መምህር፣ ነገር ግን ቁርአን ሐፊዝ ያልነበረ ሰው ሲሆን 15 ጁዝ ወይም ከዛም በላይ በቅንነትና ደግነት ጊዜ ሰጥቶ ካዳመጠኝ በኋላ ሐፊዘል ቁርአን መምህር ወደ ነበረበት ደቡብ ታይላንድ በመሄድ ትምህርቴን መቀጠል ቻልኩ። አልሐምዱሊላህ በ11 ዓመቴ ቁርአን ማሐፈዝ ቻልኩኝ ማለት ነው። አልሐምዱሊላህ። በሰሜን ታይላንድ ፓይ ተብሎ በሚጠራው ስፍራ ተወልዶ ያደገው መሐመድ ቁርአን የሚያስቀራው መምህር ማግኘት ተቸግሮ ነበር። ይህም አብዛኛው የታይላንድ ሙስሊሞች በደቡባዊ የሀገሪቱ ክፍል የሚኖሩ መሆናቸው ነበር። ነገር ግን ማየት የተሳናቸው ሙስሊሞች ቁርአን ለማስቀራት የሚችሉ ትምህርት ቤቶችም ሆነ በብሬል የተዘጋጁ ቁርአኖች በመላው ታይላንድ አልነበረም። ይህም ቢሆን አላህ ሱብሓነሁ ወተዓላ መንገዱን አመላከተው። ቁርአን ካፈስኩ በኋላ ትምህርቴን የመቀጠል ፍላጎት የነበረኝ ብሆንም በወቅቱ እንደኔ አይነት ማየት የተሳናቸው ማስተማር የሚችል መድረሳ በታይላንድ ሆነ በቅርብ ጎረቤት ሀገራት ውስጥ አልነበረም። ወላጆቼም ቀደም ብለው ወንድሜን ለከፍተኛ እስላማዊ ትምህርት ወደ ስሪላንካ ልከውት ነበር። በዚህም ምክንያት የወንድሜ መምህር የነበሩት ሞላና ማዕሩፍ አላህ ይዘንላቸው ማየት የተሳናቸውን ልጆች የሚያስተምር መድረሳ በደቡብ አፍሪካ እንደሚገኝ ለወንድሜ ነገሩት እና ወንድሜም ለወላጆቼ ነግሯቸው፣ ይህም በእስላማዊ ትምህርቴ እንድገፋበት እድል መልካም አጋጣሚን ከፈተልኝ ማለት ነው። ወላጆቼ መድረሳው እንዲቀበለኝ ያደረጉት ጥረት በመጨረሻ መሳካቱን ወደ ደቡብ አፍሪካ መራው። በታይላንድ እጅግ በጣም ጥቂት ሙስሊም ማህበረሰቦች ከሚኖሩባት መንደር መሐሙድ በደቡብ አፍሪካ ወደሚገኘው መድረሳ አልኑር አቀና። መድረሳ አልኑር በመጀመሪያና በአይነቱ ልዩ የሆነ ማየት የተሳናቸው ሙስሊም ተማሪዎችን በከፍተኛ እስላማዊ ዕውቀት ለማስተማር የተዘጋጀ ብቸኛ እስላማዊ ዩኒቨርሲቲ ሲሆን መሐሙድ ከባለ ራእዩ ዩኒቨርሲቲው መስራች ሼህ ሐሰን ጋር የተዋወቀው። አይም ሐሰን አብዱል ቃድር መርቺ አይም ቦርን ኢን ሳውዝ አፍሪካ። ስሜ ሐሰን አብዱል ቃድር ሙርቺ ይባላል። ተወልጄ ያደግኩት በደቡብ አፍሪካ ሲሆን ቁርአን ሂፍዝ ትምህርቴን ያጠናቀቅኩትም በደቡብ አፍሪካ ሲሆን በመቀጠል ከፍተኛ ትምህርቴን በህንድ ጉጅራት በሚገኘው ዳሩል ኡሉሙ ፈላህ ዳርየን በመከታተል ትምህርቴን አጠናቅቄ ወደ ሀገሬ ተመለስኩ። በደቡብ አፍሪካ በምኖርበት አካባቢ ማየት የተሳናቸው የሚማሩበት ትምህርት ቤት የቀለም ትምህርትን ብቻ ነበር የሚያስተምረው። ነገር ግን ማየት ለተሳናቸው ሙስሊም ህፃናት እስላማዊ እውቀት መማር የማይችሉበት እጅግ ፈታኝ ሁኔታ የፈጠረም ነበር። ይህንን ክፍተት የመሙላት ኃላፊነቱን መሸከም ያለበት አንድ ሰው ሊኖር ይገባል ከሚል ውሳኔ ደረሱ እና አነጋገሩኝ። እኔም መስማማቴን ገለጽኩኝ ማለት ነው። ስለዚህም በመጀመሪያ ማየት የተሳናቸውን የሚጽፉበትንና የሚያነቡ ብሬል ትምህርት መማር ነበረብኝ። ትምህርቴን መሰረታዊ ከሆኑ አሊፍ፣ ባታ፣ ኪስራ፣ ዶማ፣ ዱመቴን መማር ጀመርኩ ማለት ነው። ከጥቂት ጊዜያት በኋላ ማየት የተሳናቸውን ተማሪዎች ቁርአን ማስተማር ከምችልበት የእውቀት ደረጃ የደረስኩ ሲሆን ማስተማር ጀመርኩ ማለት ነው። በስተመጨረሻም ምስጋና ለአላህ ሱብሓነሁ ወተዓላ ይገባው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ መንገዱን ከፈተላቸው። ተማሪዎቻችንን በብሬል የተጻፈ ቁርአን ከመጀመሪያው እስከ መጨረሻው ማንበብ መቅራት ቻሉ። አላህ ሱብሓነሁ ወተዓላ ኦፕን ዘ ዌይ ዌሪን ኢን ኤ ቬሪ ሾርት ታይም
they were able to complete reading the whole Quran. ከ37 አመታት በላይ በዘለቀው የማስተማር ቆይታቸው ሼህ ሐሰን በርካታ ማየት የተሳናቸው ሙስሊሞች ብሬልን በመጠቀም የአላህን ቃል ማንበብ እንዲችሉ አድርገዋል። እንደሚታወቀው ብሬል ማየት የተሳናቸውን ሰዎች ለማንበብና ለመጻፍ የሚጠቀሙበት መንገድ መሆኑ ይታወቃል። Especially in a language that is as complex as Arabic. ማየት የሚችሉ ሰዎች አነስ ያሉ በቀላሉ ከቦታ ቦታ ማንቀሳቀስ ይዘውት የሚችሉት እንዲሁም አነስ ባለ ቦርሳም ሆነ በኪስ መያዝ የሚችሏቸው 30 ጁዝ ቁርአን መጻፍ ተመኖራቸው ይታወቃል። ነገር ግን አንዱ 30 ጁዝ የብሬል ቁርአን 18.5 ኪሎ አካባቢ የሚመዝንና በጣም ከባድ ነበር። ሼህ መሐሙድ ወደ መድረሳው ለትምህርት በመጣበት ወቅት በርካታ እስላማዊ መጻሕፍት በብሬል አልተዘጋጁም ነበር። ይህም የመማር ማስተማር ሂደቱ ላይ ተጽዕኖ ማሳረፉ አልቀረም። In the madrasa we use the system of braille, but even then the kitabs weren't available in braille. We had the Quran in በመድረሳው ምንም እንኳን በብሬል የተዘጋጁ ቁርአን ቢኖሩም የሐዲስና የሌሎች በርካታ ኪታቦች ግን በብሬል አልተዘጋጁም ነበር። ስለዚህም በመድረሳው ከቁርአን ባሻገር ለከፍተኛ ዕውቀት ትምህርት የመጀመሪያዎቹ ተማሪዎች ስለነበርን እኛው ተማሪዎቹ ኪታቦቹን ወደ ብሬል የማዘጋጀት ኃላፊነቱን ወሰድን ማለት ነው። መምህራናችን መጻሕፍቱን ሲያነቡልን እየተከታተልን በብሬል እየጻፍን መምህራችን ግሱን ሰዋሰውን እየለዩ ይነግሩናል። በነገሩን መሰረት እየተከታተልን የሐዲስ መጻሕፍት ተፍሲር ሌሎች ኻቲቦቹንም በመጨረሻ ቡሃሪ ሐዲስ መጻሕፍትን ሙሉ በሙሉ ወደ ብሬል መገልበጥ ቻልን ማለት ነው። በቀኑ ክፍል ጊዜ ትምህርታችንን እየተከታተልን በመሽት እንዲሁም በእረፍት ቀናት ነበር መጻሕፍቱን ወደ ብሬል እንገለብጥ የነበረው። በዚህ ምክንያት የሐዲስና ሌሎች መጻሕፍት ወደ ብሬል ለመገልበጥ ረዘም ያለ ጊዜ ወስዶብናል። For a long time to complete you know the entire books of hadith and other subjects. ከዚህ ቀደም በብሬል የመጻሕፍ ሂደት በቀጥታ ወረቀቱን በመብሳት የሚካሄደው እጅግ አድካሚ የነበረ ሲሆን ዛሬ ግን መሐሙድ ብሬል ዲስፕሌይ የሚጠቀም ሲሆን ምንም እንኳን ቀደም ሲል የነበረውን ከባድ ጫና የሚያቃልል ቢሆንም ነገር ግን አጠቃቀሙን ለመልመድ ራሱን የቻለ ከፍተኛ ልምምድን የሚጠይቅም መሆኑን መዘንጋት የለበትም። ይህንን የብሬል ዲስፕሌይ በመጠቀም መሐሙድ መጻፍ ብቻ ሳይሆን በውስጡ መግባት የሚችሉትን በብሬል የተጻፉ መጻሕፍት ለማንበብ የሚጠቀምበትም ነው። وعن ابي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال ما يصيب المسلم من نصب ولا وصب ولا هم ولا حزن ولا اذى ولا غم حتى الشوكه يشاكها الا كفر الله بها خطاياه متفق عليه. It is narrated by Abu Sa'id al-Khudri radiyallahu anhu from the Prophet sallallahu alayhi wa sallam that he said, a Muslim is not afflicted by anything, whether it be tiredness, difficulty, sorrow, hardship, pain, anxiety, even the thorn that pokes him, except that Allah subhanahu wa ta'ala will forgive him through that, except that Allah subhanahu wa ta'ala will forgive his sins through that difficulty. Narrated by Bukhari and Muslim. ዛሬ ሼህ መሐሙድ ከፍተኛ ዕውቀት ባለቤት ከሚባሉ ሙስሊም ዓሊሞች መካከል አንዱ ሲሆን ማየት የተሳነው መሆኑ ከዚህ ከደረሰበት ደረጃ ለመድረስ ሳያግደው ባደረገው ከፍተኛ ጥረት ህልሙን ማሳካት መቻሉ ለበርካታ ሙስሊሞች ተምሳሌት ያደርገዋል። ትምህርቴን አጠናቅቄ ወደ ሀገረ ታይላንድ እንደተመለሱ በሀገረ ታይላንድ ከ20ሺ በላይ የሚሆኑ ማየት የተሳናቸው ሙስሊሞች መኖራቸውን መረዳት ቻልኩ። እነዚህ ማየት የተሳናቸው ሙስሊሞች ወገኖቼ የቀለም ትምህርታቸውን ለመከታተል የሚችሉበት እድልና ትምህርት ቢኖራቸውም ቁርአንና ዲነል ኢስላም ከመማር አንጻር ግን ይህ የተባለ የትምህርት እድል አልነበራቸውም። በዚህ ምክንያት በታይላንድ ማየት ለተሳናቸው ሙስሊሞች የመጀመሪያው መድረሳ መመስረት ቻልኩ ማለት ነው። Islamic education. So I established the madrasa for the blind in Thailand. ማየት የተሳናቸው ብቻ ሳይሆኑ አይናማ ማየት የሚችሉ የተማሪዎችንም የሚያስተምር ሲሆን ከአስሩ የቅራአት አቀራር በተለይም ሰባቱን የማስተማር ፈቃድ የተሰጠው ወይም ዕውቅና ማግኘት የቻለበት ደረጃ ላይ ይገኛል። የሼህ መሐሙድ ታሪክ የሚያሳየን ነገር ቢኖር በእምነት የታገዘ ጥረት የሚያቆመው አንዳች ነገር አለመኖሩ ነው።
የአይን ብርሃንን ማጣት ቢሆን ሼህ መሐሙድ ማየት የተሳነው መሆኑ የእስላምን መልእክትና ብርሃን ለበርካቶች ከማድረስ አላገደውም። ምንም እንኳን ሼህ መሐሙድ እንደ አንድ ማየት የተሳነው ሰው የሚመለከቱት በርካቶች ቢሆኑም ነገር ግን በልቡ ብርሃን ከአብዛኞቻችን በተሻለ ማየት መቻሉን ግን ከደረሰበት የዕልም ደረጃ በላይ ማረጋገጫ የለም። وإن هو القرآن الله سبحانه وتعالى says فإنها لا تعمى الأبصار ولكن تعمى القلوب التي في الصدور. The eyes are not blind but the hearts in the bosom are blind. So this is ማየት ለተሳናቸው ወንድምህቶቼ ትልቅ ማነቃቂያ እንደሚሆን ይስማኛል። አይናችሁ ማየት የተሳነው ቢሆንም ልባችሁ የአላህ Subhanahu Wa Ta'ala ብርሃን የሆነውን ቁርአን መቀበል ይችላል። ስለዚህ ወንድሞቼና እህቶቼ ማየት የተሳናችሁ መሆናችሁ ብቻ የአላህን ቃል ቁርአን ለማንበብ ለመረዳት እንቅፋት አይሆንም። ተስፋ እንዳትቆርጡ። አይኖቻችሁ ማየት የተሳናቸው ቢሆኑም ልባችሁ በቁርአን በዲነል እስላም ብርሃን የተሞላ ከሆነ ምንም ነገር አያቀታችሁም ማለት ፈልጋለሁ። ማየት ለሚችሉ ሰዎች የማስተላልፈው ነገር ቢኖር አላህ Subhanahu Wa Ta'ala የሰጣችሁን የአይን ብርሃን በአግባቡ ብትጠቀሙ ህይወታችሁ በአይን ብርሃን ጸጋ እንደተሞላ ሁሉ ልባችሁ በእስላም ብርሃን እንደሚሞላ ሲሆን፣ ነገር ግን የአይናቸውን ብርሃን በአግባቡ የማይጠቀሙት ከሆነ አላህ Subhanahu Wa Ta'ala በቅዱስ ቁርአኑ እንዲህ ይላል ومن اعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى Whosoever turns away from my remembrance so for him is a very narrow life very difficult life and we will gather him on the day of Qiyamah as a blind person በዱንያ ዓለም የአይን ብርሃን ተሰጥቷቸው በአግባቡ ሳይጠቀሙበት የቀሩ ሰዎች በቀጣዩ ዓለም ሲቀሰቀሱ አይነ ስውር ሆነው እንደሚቀሰቀሱ ይታወቃል። ስለዚህም አላህ Subhanahu Wa Ta'ala የሰጠንን የአይን ብርሃን በአግባቡ መጠቀም ተገቢ መሆኑን ማስተዋወጽ ፈልጋለሁ። አላህ Subhanahu Wa Ta'ala ለዚህ ታላቅ ተልእኮ ስለመረጠክ ምን ይስማሃል? ለዚህ ታላቅ ስራ አላህ Subhanahu Wa Ta'ala ስለመረጠኝ አመሰግናለሁ። በርግጥ እኔ ማንንም አይደለሁም ከማንንም አልበልጥም። ነገር ግን ይህንን ስራ በመሰራበት ወቅት የአላህ በረካ በእኔና በቤተሰቤ ህይወት ውስጥ የተገለጠበት መንገድ መሆኑ ነው የሚስማኝ። አላህ Ta'ala sending baraka a lot of baraka to me and my family. So the Prophet sallallahu alaihi wasallam said that hal tunsaruna illa bi du'afaikum hal turzaquna illa bi du'afaikum. How can you be given sustenance without the weak people amongst you? How can you be helped without the weak people amongst you? So any one of us can do this work. It is not just me or my Ustad Mahal Hassan Marchi, but everybody, you know, can be part of this, that if you are playing a role, you know, in whichever way possible to help the weak people around you, Allah Subhanahu Wa Ta'ala will definitely help you and Allah Subhanahu Wa Ta'ala will definitely grant you sustenance inshallah. يا ايتها النفس المطمئنه ارجعي الى ربك راضيه مرضيه فادخلي في عبادي وادخلي جنتي